سلام والو بابا سلام سلام دانا نوت دانا نوت اغزير مسكين اغزير مسكين ما نو سموت جمال بارالو ازو استنى متنيوت او اتو جمال او ايش بقى ان كذي بفيتم انيا لمستت موكرن نبر اون ارجيتوال مسلني ادن او ارجيتوال ارجيتوال اون زنابن بياشچغروت نبره او اغزير مسكين عندي تباركو سوت يا باشا يا شامبل باشا مسفن كبده انا يا ويزاريت يتنيت مسفن يا 17ኛ እና يا 18ኛ የአመት መታሰቢያ ስለሆነ በሳቸው በነሱ ስም ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሱ ተሰጥቷል እሺ አባታችን እግዚአብሔር ይስጣችሁ እድሜና ጤና ይስጣችሁ አሜን የገነት እግዚአብሔር ያርጋችሁ ሰላም ሁኑልኝ ሰላም ሁኑልኝ ያን ምረትረዱ እግዚአብሔር ይስጣችሁ ነፍስ ይማርልኝ ነፍስ ይማርልኝ ነፍስ ይማርልኝ አሜን ምን ወቅ የተሰጠው በሻምበል ባሻ መስፍን ከበደ እና በወይዘሪት የትናይት መስፍን የ17ኛ እና የ18ኛ አመት መታሰቢያ ነው ነፍስ ይማር በሉልኝ ሻምበል ባሻ ነፍስን ይማር አዎ ወይዘሪት የትናይት የትናይትን ነፍሳቸውን ይማር አሜን ገነት ያርገው አሜን እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ አሜን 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 አሁን ያው ዝናብ የለም ብርድም የለም ሽታ የለ ምን የለ መጥፎ ሽታ እሺ አሜን ሰላሙን ሁሉ ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን እንግዲህ እንደምታውቁት በዚህ በዘኪቲዩና በሌሎች የማህበራዊ ሚዲያ ስርጭቶች የበጎ አድራጎት ስራ ለመስራት ጥረት እያደረግን ነው ከዛም ውስጥ ደግሞ የማዕድ ማጋራት ወይም ደግሞ ምግብ ሰርቶ አዘጋጅቶ ለነዳያን መስጠት መመገብ ከእንደገና ደግሞ ተንቀሳቃሽ ቤት መስጠት እንደዚሁም ሌሎችም የበጎ አድራጎት ስራዎች ይሰራሉ ይሄን አብራችሁን ስለምትሰሩ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን እንግዲህ እንደምታውቁት በአሁን ሰዓት የኑሮ ውድነቱ እንደዚህም ደግሞ ማህበራዊ መስተጋብራችን የመላላቱ ነገር ብዙዎቹ በረሃብና በችግር እንዲንገላቱ የሆኑብና በተቻለን አቅም ባዘጋጀናቸው አራት ቦታዎች ምገባ አዘጋጅተናል ማለትም እዚሁ መሃል መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አርባርብ እንመገባለን ደብረ መድኃኒት ሽንቁሩ ቅዱስ ሚካኤል ቤተክርስቲያን ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን እንደዚህም ደግሞ እንጦጦ ርዕሰ አድባራት እንጦጦ ማርያም እንደዚሁም ደግሞ እዚ ጎጃም በረንዳ በሚገኘው ባቡር ትኬት መቆረጫው ጀርባ በሚገኘው የመኖሪያ ቤታችን ውስጥ በየቀኑ ምገባና ከሄዳለን ማለት ነው በተቻላችሁ አቅም ይሄንን ነገር በማገዛብራችሁን ስለምትሆኑ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን እግዚአብሔር ብድራታችሁን ይክፈላችሁ አብራችሁን እየሰራችሁ ስለሆነ በጣም ነው እናመሰግነው ሁሉ ጊዜ እንደዚህ መመገብ ከእግዚአብሔር ዘንድ በረከት ነው የሚያስገኘው በሌላ መልኩ ደግሞ ተንቀሳቃሽ ቤት በመስጠት አብራችሁን እየሰራችሁ ላላችሁ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን እስካሁን እንግዲህ 500 ከ530 በላይ ወይም ደግሞ ከ530 በላይ
የሚጠጉ ተንቀሳቃሽ ቤት እስከ ፍራሽና ብርድ ልብሳቸው ላቅ መድካሞች ወይም ደግሞ መጠለያ ያላጡ ሰዎች ሰጣቸዋል። እግዚአብሔርያንንም ብድራታችሁን ይክፈላችሁ። ምክንያቱም ያው ቤትም እንኳን ባይሆን ነገር ግን ቤት እስከሚያገኙ ድረስ ቢያንስ ምንድነው ማምሻም እድሜ ነው አይደል የሚባለው። ከዛም አንፃር ከለት ፀሐይና ከለት ዝናብ ብዙዎቹን አሳርፋቸዋል። ከዛም ደግሞ ተንቀሳቃሽ ቤት ውስጥ ወጥተው መኖሪያ ቤታቸውስ ገብተው የተከራዩ ከእንደገና መንግስትም ቀበሌ ቤት እየሰጣቸው ሌላ ማማራጭ አግኝተው ደግሞ ከዛ ወጥተው ወደ መደበኛ ወደ ቤታቸው የገቡም አሉ። ግን ቀላል ነገር አይደለም። የተንቀሳቃሽ ቤት ብዙ ሰዎችን አትርፏል። በተቻላችሁ አቅም አብራችሁን እየሰራችሁ እነዚህን ተንቀሳቃሽ ቤት እንድትሰጡ ነው። በስልክ ቁጥራችን 0949465946 ወይም እዚህ ላይ በተጻፈው ስልክ ቁጥራችን ቴሌግራም፣ ቫይበር፣ ዋትስአፕ ላይ መልእክቱን ማግኘት ትችላላችሁ። እግዚአብሔር ብድራታችሁን ይክፈላችሁ ለምታደርጉት ነገር በሙሉ። ሌላው መረሳት ደግሞ የሌለበት ነገር ሁልጊዜ በየሳምንቱ ሐሙስ ከምግብ ከመመገብ እንደዚሁም ደግሞ የአቅመ ደካሞችን ቤት ከማደስ ጎን ለጎን እንደዚሁም ለአቅመ ደካማ ቤት ከመስጠትም ጎን ለጎን የአቅመ ደካማዎችን ወይም ደግሞ ልብሳቸውን ቀይረው ገላቸውን ታጥበው ልብስ መቀየር ያልቻሉ ወይም ደግሞ በሌላ አነጋገር የሚቀይሩት ልብስ የሌላቸውን ሰዎች ከእናንተ ልብስ እንድታዋጡ አድርገን ገላቸው እንዲታጠቡን ካደረግን በኋላ ልብስ እንዲቀይሩ እናደርጋለን። በጣም ብዙ ሰዎች ተጠቅመዋል። በዚህ በግራና በቀኝ እንደምታዩት ብዙ ጊዜ ይሄ ይከናወናል፣ የሐሙስ ማለት ነው። ስለዚህ በተቻላችሁ አቁም ፋሽኑ አለፈበት የምትሉትን የጠበባችሁ የሰፋችሁትን አልባሳት በዚሁ በተጠቀሱት ስልክ ቁጥሮች እየደወላችሁ በመስጠት አብራችሁን የበጎ አድራጎት ተጋሪ እንድትሆኑ በሕያው እግዚአብሔር ስም ጥሪያችን እናስተላልፋለን። በሌላ መልኩ ደግሞ እንደ እማማ ዝናሽ ያሉ እናቶችና ሌሎችም ደግሞ አባቶች ቤታቸው በላያቸው ላይ የፈረሰባቸውን ቤት በማደስም አብራችሁን እንድትሆኑ በዚህ አጋጣሚ ጥሪ እናስተላልፋለን። በምታደርጉት የበጎ አድራጎት እንቅስቃሴ በሙሉ ከልብ በጣም እናመሰግናለን። እግዚአብሔር ይስጥልን።